እንደምንውላችኋል ተመልካቾቻችን ይህ ጀጎል መልቲሚዲያ ፕሮዳክሽን ያዘጋጀ በህባት ዩቲዩብ እናንተ የሚያደርሰ የህባዳ አዲስ የዜና ሰዓታችን ነው። አርእስተ ዜና የከፍተኛ ትምህርት ተቋማት ተማሪዎች ባሉበት ሆነው የመራጮች ምዝገባ ማድረግ የሚችሉበት የቀጥታ ኦንላይን የመራጮች ምዝገባ ይፋ ሆነ። ለመንግስት ሰራተኞች ከቀጣዩ ወር ጀምሮ የብቃት ማረጋገጫ ምዘና ሊሰጥ ነው። በግብጽ በባቡር አደጋ በጥቂቱ 32 ሰዎች ለህልፈት መዳረጋቸው ተሰማ። ወደ ዝርዝር ዜና እናልፋለን። የከፍተኛ ትምህርት ተቋማት ተማሪዎች ባሉበት ሆነው የመራጮች ምዝገባ ማድረግ የሚችሉበት የቀጥታ ኦንላይን የመራጮች ምዝገባ ይፋ ሆነ። የብሔራዊ ምርጫ ቦርድ በስድስተኛው ሀገራዊ ምርጫ ዙሪያ ከፖለቲካ ፓርቲዎች ጋር የተወያየ ሲሆን በዚህ ወቅትም የከፍተኛ ትምህርት ተቋማት ተማሪዎች ባሉበት ሆነው የመራጮች ምዝገባ ማድረግ የሚችሉበት የቀጥታ ኦንላይን የመራጮች ምዝገባ ይፋ አድርገዋል። እስካሁን ባለው ሂደትም በ610 የምርጫ ጣቢያዎች 100,000 የምርጫ አስፈጻሚዎች ስልጠና ተሰጥቷቸዋል የተባለ ሲሆን የብሔራዊ ምርጫ ቦርድ ባወጣው ድርጊት መርሃ ግብር መሰረት መራጮች ምዝገባ ከትናንት በስቲያ ተጀምሯል። የሴቶች አመራር ሚና እና የኢትዮጵያ ብልጽግና በሚል መሪ ቃል ውይይት እየተካሄደ ነው። የሳይንስና ከፍተኛ ትምህርት ሚኒስቴር ከድሬዳዋ ዩኒቨርሲቲ ጋር በመተባበር ባዘጋጁት መድረክ ላይ በሕዝብ ተወካዮች ምክር ቤት የሰው ሀብት ቴክኖሎጂ ጉዳዮች ቋሚ ኮሚቴ የአጠቃላይ ትምህርት ንዑስ ኮሚቴ ሰብሳቢ ወይዘሮ ራቢያ ኢሳን ጨምሮ የድሬዳዋ ዩኒቨርሲቲ ፕሬዚዳንት ዶክተር ኡባ አደም ተሳታፊ ሆነዋል። ሴቶች ድርብርብ ኃላፊነት እንዳለባቸው የተናገሩት ወይዘሮ ራቢያ ኢሳ ሴቶች ጠንክረው በመስራት የተጣለባቸውን ሀገራዊ ኃላፊነት በመወጣት ለሌሎችም አርአያ መሆን እንደሚጠበቅባቸው ጠቁመዋል። ሀገሪቱ የሚያስፈልጋትን ብቁና ተወዳዳሪ የሰው ኃይል ለማፍራት የሴቶች ሚና የማይተካ እንደሆነ በመገንዘብ መስራት ይገባልም ነው ያሉት። የሀገር መከላከያ ሚኒስቴር የ12ኛ ዙር አየር ወለድ ብርጌድና የ34ኛ ዙር ኮማንዶ እያስመረቀ ነው። ተመራቂዎቹ ብላቴ በሚገኘው የልዩ ዘመቻዎች ኃይል ማሰልጠኛ ማዕከል ስልጠናቸውን የተከታተሉ ሲሆን በምረቃ ስነስርዓቱ ግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ፣ የልዩ ዘመቻዎች ኃይል ዋና አዛዥ ሜጀር ጀነራል ሹማ አብደታ እና የሪፐብሊካን ጋርድ ዋና አዛዥ ሜጀር ጀነራል ብርሃኑ በቀለ ተገኝተዋል። ተመራቂዎች በስልጠና ቆይታቸው ያገኙትን ትምህርት በተግባር የተደገፈ ትርኢት ማሳየታቸውን የኢትዮጵያ ዜና አገልግሎት ዘግቦታል። ከቀጣዩ ሚያዝያ ወር ጀምሮ ለመንግስት ሰራተኞች የብቃት ማረጋገጫ ምዘና እንደሚሰጥ የሲቪል ሰርቪስ ኮሚሽን አስታወቀ። በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ የሚዘጋጀው ምዘና ብቁና ተወዳዳሪ ሰራተኛ ለማፍራት ወሳኝ ሚና ይኖረዋል የተባለ ሲሆን ምዘናው በሁሉም የመንግስት ተቋማት እንደሚያገለግል የጋራ መስፈርት ወጥቶለት መዘጋጀቱንም ገልጸዋል። ወደ መንግስት ተቋማት አዲስ ለሚገቡትም ሆነ ለነባር ሰራተኞች የብቃት ምዘናውን ለመስጠት በቂ ዝግጅት እስከሚደረግ ከታሰበው በላይ ጊዜ መውሰዱም ጠቅሰዋል። በአንዳንድ ተቋማት ሲሰጥ የቆየው የብቃት ምዘና በአዲሱ የምዘናው መስፈርት የሚካተት እንደሚሆንና ምዘናውን በግል ለመስጠት የሚፈልጉ ተቋማትም ከኮሚሽነሩ ጋር መዋዋል እንደሚችሉ ጠቁመዋል። እንደ ኮሚሽነር በዛብህ ገለጻ በቀጣዮቹ ዓመታት የመንግስት ተቋማት የአሰራርና የአደረጃጀት ክፍተቶች በጥልቀት ይፈተሻሉ ያሉ ሲሆን ተመሳሳይ ስራና ዓላማ ይዘው የሚሰሩ ተቋማት ወደ አንድ የሚመጡበት ሁኔታም ይኖራል ብለዋል። እየተከታተላችሁ የምትገኙት የህባዳ አዲስ የዜና ሰዓታችንን ነው። ወደ ውጭ ጉዳይ እናልፋለን። በግብጽ በባቡር አደጋ በጥቂቱ 32 ሰዎች ለህልፈት መዳረጋቸው ተሰማ። አደጋው ሁለት የመንገደኛ ባቡሮች ታህታ በተባለችው ከተማ ተጋጭተው የደረሰ ሲሆን 165 ሰዎችም ጉዳት ደርሰባቸዋል ተብሏል። ፕሬዚዳንት አብዱልፈታህ አልሲሲ ከአደጋው ጋር በተያያዘ ተጠያቂ በሚሆኑ አካላት ላይ ጠንካራ እርምጃ ይወሰዳል ያሉ ሲሆን በግብጽ ከባቡር መሰረተ ልማት ግንባታ ጥራት ጋር በተያያዘ ተደጋጋሚ የባቡር አደጋዎች ይከሰታሉ። በሀገሪቱ ከዚህ ቀደም በፈረንጆቹ 2002 በባቡር ላይ በተነሳ እሳት 373 ሰዎች ለህልፈት መዳረጋቸውም ይታወሳል። ዘገባው የቢቢሲ ነው። ቻይና የውሸትና የተሳሳተ መረጃ አሰራጭተዋል በማለት ሁለት የህዝብ እንደራሴዎችን ጨምሮ 9 የዩናይትድ ኪንግደም ዜጎች ላይ ማዕቀብ መጣሏን አስታውቃለች። የዩኬ መንግስት ሰኞ ዕለት በቻይና የኡጉር ሙስሊሞች ላይ ይፈጸማሉ ባላቸው የሰብአዊ መብት ጥሰቶች ዙሪያ የወሰደውን እርምጃ ተከትሎ ነው ቻይና ይህንን ውሳኔ ያስተላለፈችው። እንደራሴው በቻይና የተጣለባቸውን ማዕቀብ እንደ ክብር ኒሻን እንደሚቆጥሩት የገለጹ ሲሆን ቻይና የኡጉር ሙስሊም ዜጎቿን በሺንጂያንግ ግዛት ሰሜን ምዕራባዊ ክፍል አካባቢ በማቆያ ማዕከላት ውስጥ የምታቆያቸው ሲሆን በርካቶችም ድብደባ፣ የጉልበት ስራና ጾታዊ ጥቃት እንደሚደርስባቸው በተደጋጋሚ ይገልጻሉ። ቻይና በበኩሏ የሚቀርቡትን ክሶች በሙሉ እንደማትቀበለው ያስታወቀች ሲሆን የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ዩኬ ቻይና ላይ ማዕቀብ ለመጣል
ያስተላለፈችው ውሳኔ ዓለም አቀፍ ሕጎችን የሚጥስና መሰረታዊ የሆኑ አሰራሮችን የሚጣረስ እንደሆነ ገልጸዋል። ዘገባው በቢቢሲ ነው። ከ25 ዓመታት በፊት በሩዋንዳ ለተከሰተው የዘር ጭፍጨፋ ፈረንሳይ እጅግ ከፍተኛ ተጠያቂነት አለባት ሲል በፈረንሳይ የታሪክ ምሁራን የተዘጋጀ አንድ ሪፖርት አመለከተ። ሩዋንዳ በዘር ጭፍጨፋው ፈረንሳይ ተባባሪ ነበረች ስትል የከሰሰች ሲሆን በታሪክ ምሁራኑ የወጣውንም ሪፖርት ተቀብለዋለች። የሩዋንዳ መንግስት በቱትሲዎች ላይ በተፈጸመው የዘር ጭፍጨፋ የፈረንሳይ ሚና ምን እንደነበር የጋራ ስምምነት ላይ ለመድረስ ሪፖርቱ አንድ እርምጃ ነው ሲል ገልጸዋል። ጥናቱ የተካሄደው 15 አባላት ባሉት ኮሚሽን ሲሆን ኮሚሽኑን ከሁለት ዓመት በፊት ያዋቀሩት ፕሬዚዳንት ኢማኑኤል ማክሮን ናቸው። ኤኤፍፒ እንደዘገበው ጥናቱን ባካሄደው ኮሚሽን ውስጥ ሚዛናዊነትን ለመጠበቅ ሲባል ሩዋንዳውያን ተመራማሪዎች አልተሳተፉም። የሩዋንዳ መንግስት በበኩሉ ከፈረንሳይ የታሪክ ምሁራን ሪፖርት ጋር አብሮ የሚሄድ ሪፖርት በቅርቡ ይፋ ያደርጋል ሲል አስታውቋል። ዘገባው የቢቢሲ ነው። ለዕለቱ የያዝናቸው የሂባድ አዲስ የዜና ሰዓታችን ይህንን ይመስል ነበረ። ከዜናዎቹ ጋር ያስሚን ጀማል አብራችሁ ቆይታ አደረግኩኝ። ሰላም ሁኑ።